سلام تنستلن يتوددتو تملكاتو تشاتن كزي كأديس أبابا إسات وانناو ستوديو يساعتون زيناو تيجيكار بلو كزيناو تشوكار مبي تاكليلوني سكزيناو تشاتن فتس آميدرس سابرا تشوندتكو يو يغابسكوين ودمجمراو زينا الفالو እስካሁን ድረስ ሰባዊ ድጋፍ ከመያስፈልጋቸው የትግራይ ክልል አካባቢዎች 80% ለሚሆነው ድጋፉ ተደራሽ ማድረግ መቻሉን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገለጹ። መንግስት በክልሉ ሰባዊ ድጋፍን ማዳረስ ቁልፍ ተግባሩ አድርጎ እየሰራ መሆኑንም አመልክቷል። የተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽነር ፊሊፖ ግራንዴ በትግራይ ክልል በመገኘት በክልሉ እየተከናወነ ስላለው ሰባዊ ድጋፍና የኤርትራ ስደተኞች በሚመለከት ጉብኝት አድርገዋል። ከጉብኝታቸው በኋላም ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር ጉዳዩን በሚመለከት ውይይት አድርገዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በወቅቱ መንግስት በትግራይ ክልል ሰባዊ ድጋፍን ማዳረስ ቁልፍ አጀንዳው አድርጎ እየሰራ እንደሚገኝ ተናግረዋል። እስካሁን ባለው ሂደትም በክልሉ ሰባዊ ድጋፍ ከመያስፈልጋቸው አካባቢዎች መካከል 80% ለሚ ሆነው ተደራሽ መደረጉን ገልጸው ድጋፉ ተጠናክሮ እንደሚቀጥል ተናግረዋል። በህግ ማስከበር ዘመቻ ወቅት በስጋት ወደ ተለያዩ አካባቢዎች ተበታትነው የነበሩ የኤርትራ ስደተኞችን ወደ መጠለያ ጣቢያ የመመለስ ስራ መከናወኑንም አቶ ደመቀ ጨምረው ገልጸዋል። ከፍተኛ ኮሚሽነሩ ፊሊፖ ግራንዴ ወደ ትግራይ ክልል በማቅናት ላካሄዱት ጉብኝትም ምስጋና አቅርበዋል። በአዲስ አበባ ከተማ በሁለት ተጨማሪ አካባቢዎች እሳት ለማስነሳት የተደረገው ሙከራ መክሸፉን የአዲስ አበባ ከተማ አስተዳደር አስታወቀ። በከተማው ውስጥ የተለያዩ አካባቢዎች እየታዩ ያሉ የእሳት ቃጠሎች በከተማው ህዝብና አመራሮች የእሳት አደጋ ስጋት ስራ አመራር ኮሚሽን ሰራተኞች የጸጥታ አካላትና የተለያዩ ባለድርሻ አካላት የጋራ አረብረብ የከፋ ጉዳት ሳይደርሱ መቆጣጠር ተችሏል ብለዋል አስተዳደሩ። የጥፋት ዓላማቸው ያልተሳካላቸው አካላት ሆን ብለው ህብረተሰቡን ለማሸበር ያደረጉት ያሉት ተግባር እንደማይሳካም ገልጿል። ህብረተሰቡ ሳይደናገጥ ተገቢውን ጥንቃቄ ያደረገ ሳይዘናጋ ነቅቶ አካባቢውን በመከታተልና ከመመለከታቸው አካላት ጋር መረጃ በመለዋወጥ ያለምንም ስጋት መደበኛ እንቅስቃሴውን ማስቀጠል ይኖርበታልም ብለዋል አስተዳደሩ። ከተማ አስተዳደሩ የጥፋት ተግባራትን በማክሸፍና ህብረተሰቡን ከአደጋ በመታደግ ላይ ላሉ ባለድርሻ አካላትና ነዋሪዎች ምስጋና አቅርበዋል። ከተማ አስተዳደሩ ለነዋሪው ችግር ቀድሞ የመድረስ ግዴታውን በአግባቡ እየተወጣ በመሆኑ እርስ በርስ በመተጋገዝና አስቸጋሪ ወቅቶችን በጋራ የማለፍ ጉዟችንን በአብሮነት የሚቀጥል ይሆናል ብለዋል። በአዲስ ከተማ ክፍለ ከተማ ወረዳ 10 እፎይታ የገበያ ማዕከል ሱቆች ላይ የእሳት ቃጠሎ ተነስቶ ንብረት ላይ ጉዳት ማድረሱ ይታወቃል። ኢትዮጵያ የኮሮና ቫይረስ ክትባትን በመጪው ሚያዝያ ወር ወደ ሀገር ውስጥ እንደምታስገባ አስታወቀች። የሚገባው የኮሮና ቫይረስ መከላከያ ክትባት ቢያንስ 20% ለሚሆኑ ተጋላጭ የህብረተሰብ ክፍሎች እንደሚዳረስ የጤና ሚኒስቴር አስታውቋል። ይህንን የክትባት ስራ የሚያስተባብር ግብረ ኃይል በብሔራዊ ደረጃ መቋቋሙም ተገልጿል። በጤና ሚኒስቴር የክትባትና ተያያዥ ጉዳዮች የሚኒስትሯ ከፍተኛ አማካሪ ዶክተር ሙሉቀን ዮሐንስ ለኢትዮጵያ ፕሬስ ድርጅት በሰጡት መረጃ መሰረት ከጤና ሚኒስቴር ከጠቅላይ ሚኒስቴርና ከፕሬዝዳንት ጽፈት ቤቶች ጋር በመቀናጀት የኮሮና ቫይረስ መከላከያ ክትባትን ወደ ሀገር ውስጥ ለማስገባት ዝግጅቶች እየተደረጉ ነው ብለዋል። ክትባቱን ለመውሰድ ቅድሚያ የሚያገኙት የህብረተሰብ ክፍሎች የዓለም ጤና ድርጅት ባወጣው መስፈርት መሰረት የጤና ባለሙያዎች፣ እድሜያቸው የገፉ፣ ተደራራቢ የጤና ችግር ያለባቸው ሰዎችና መጪውን ምርጫ ተከትሎ ተደራራቢ ስራና ኃላፊነት ያለባቸው የጥበቃ ኃይል ሌሎች መሆናቸው ተገልጿል። የኤሌክትሪክ ቆጣሪ እናስገባለን በሚል ሰበብ ህገወጥ ድርጊት የሚፈጽሙ ግለሰቦች ስላሉ ህብረተሰቡ ጥንቃቄ እንዲያደርግ የኢትዮጵያ ኤሌክትሪክ አገልግሎት አሳሰበ። ከኤሌክትሪክ አገልግሎት ጋር ተያይዞ ለሚቀርቡ ሌሎች ማንኛውንም ጥያቄዎች ምላሽ የሚሰጠውም ይህ ተቋም ሳለ ከህጋዊ አሰራር ውጪ የተቋሙ ሰራተኛ በመምሰል እኩይ ዓላማ ያነገቡ ግለሰቦች የኤሌክትሪክ ቆጣሪ እናስገባለን በሚል በህገወጥ መንገድ ከህብረተሰቡ ገንዘብ የሚቀበሉ ግለሰቦች
መኖራቸውን ተቋሙ በደረሰው ጥቆማና ባደረገው ማጣራት ማረጋገጡን ገልጿል። በአዲስ አበባ ከተማ በአቃቂ ቃሊቲ ክፍለ ከተማ ወረዳ 07 የሆነች አንዲት ግለሰብ የኢትዮጵያ ኤሌክትሪክ አገልግሎት የማያውቀው ነገር ግን ከተቋሙ ነው የመጣነው ቆጣሪ እናስገባልሻለን ብለው በሐሰተኛ እሴት ታክስ ደረሰኝ 12000 ብር የከፈለቻቸው ቢሆንም ድርጊቱ ከተቋሙ እውቅና ውጪ እንደነበረ ተጠቅሷል። በተደረገው ማጣሪያ የተገጠመው ቆጣሪ ህገወጥና ትክክለኛውን የአሰራር ስርዓት ተከትሎ የተፈጸመ አለመሆኑን ተደርሶበት የተገጠመላት ቆጣሪ አገልግሎት እንዳይሰጥ መደረጉን ተጠቁሟል። ህብረተሰቡ እንደዚህ አይነት መሰል እኩይ ድርጊቶች ሊያጋጥመው ስለሚችል አስፈላጊ ጥንቃቄ እንዲወስድ ተቋሙ አሳስቧል። የመከላከያ ሰራዊቱን ስም በማጠልሸትና የሀገርን አንድነት አደጋ የሚጥል መረጃ በማህበራዊ ሚዲያ ሲያሰራጭ የነበረው ግለሰብ በህገወጥ መንገድ ከሀገር ሊወጣ ሲል በቁጥጥር ስር ዋለ። የመከላከያ ሰራዊቱን ስም ሲያጠለሽ የነበረና የሀገርን አንድነት አደጋ ውስጥ የሚጥል የጥላቻና የሐሰት መረጃ በማህበራዊ ሚዲያ ሲያሰራጭ የነበረው ግለሰብ በህገወጥ መንገድ ከሀገር ለመውጣት ሲሞክር በቁጥጥር ስር ሊውል ችሏል። ሌሎች ከሀገር ሊወጡ የነበሩና በህገወጥ የሰዎች ዝውውር ላይ ተሳትፎ የነበራቸው ግለሰቦች ጭምርም መያዛቸው ተነግሯል። በትግራይ ክልል የተካሄደውን ህግ የማስከበር ተግባር ተከትሎ በሴቶች ላይ ጥቃት ስለመፈጸሙ የሚያጣራ ግብረ ኃይል ተቋቁሞ መቀሌ መግባቱን የሴቶችና ህፃናት ወጣቶች ጉዳይ ሚኒስቴር አስታወቀ። ግብረ ኃይሉ በክልሉ ያሉ የሴቶችና ህፃናት ቢሮዎችን የማደራጀትና አስፈላጊ የሆኑ ድጋፎችን የመለየት ተጨማሪ ኃላፊነቶች እንዳሉበትም ተገልጿል። የሴቶች ህፃናትና ወጣቶች ጉዳይ ሚኒስቴር የኮሙኒኬሽን ዳይሬክቶሬት ዳይሬክተር አቶ አድነው አበራ ለአዲስ ዘመን ጋዜጣ እንደተናገሩት የተቋቋመው ግብረ ኃይል ከጤና ሚኒስቴር፣ ከሴቶች ህፃናትና ወጣቶች ጉዳይ ሚኒስቴር፣ ከመከላከያና ከጠቅላይ አቃቤ ህግ የተውጣጣ ነው ብለዋል። ግብረ ኃይሉ በዋናነት በትግራይ ክልል የተካሄደውን የህግ ማስከበር ዘመቻ ተከትሎ በመቀሌና በሌሎች የትግራይ አካባቢዎች ተፈጽሟል እየተባለ በውጭ አካላትና በማህበራዊ ሚዲያ የሚወራው ጾታዊ ጥቃት ለመፈጸሙ ለማረጋገጥ ችግሩ ተፈጥሮ ከሆነም ከህክምና ባለሙያዎች ጋር በመሆን እገዛ የሚደረግበትን ሁኔታ የማመቻቸት ተልዕኮ እንዳለው አስታውቋል። ከዚህ ጎን ለጎን ዘመቻው በተካሄደባቸው አካባቢዎችም ያሉ ሴቶችና ህፃናት ከአልባሳት፣ ከምግብ እጥረት፣ ከህፃናት አልሚ ምግብ፣ ከኮቪድ ከመከላከል አንጻር የሚያስፈልጉ ቁሳቁሶችን እንደሚለይና እገዛም እንደሚያደርግ ተገልጿል። ከዚህ ጎን ለጎንም ዘመቻው በተካሄደባቸው አካባቢዎች ያሉ ሴቶችና ህፃናት ከአልባሳት፣ ከምግብ እጥረት፣ ከህፃናት አልሚ ምግብ፣ ኮቪድን ከመከላከል አንጻር የሚያስፈልጉ ቁሳቁሶችን እንደሚለይና እገዛም እንደሚያደርግ ጠቁመዋል። ተመልካቾቻችን፣ ከኢሳት ቴሌቪዥን ዜናችን እንደቀጠለ ነው። አሁን ደግሞ ወደ ውጪ ዜና አልፋለሁ። በማይናማር የሀገሪቱ ጦር የህዝቡን ፍላጎት ቀልብሶ ስልጣን መቆጣጠሩ አግባብ አይደለም ሲሉ የአሜሪካው ፕሬዝዳንት ጆ ባይደን አስጠነቀቁ። በማይናማር የሀገሪቱ ጦር መፈንቅለ መንግስት ማድረጉን ተከትሎ የአሜሪካው ፕሬዝዳንት ጆ ባይደን በማይናማር ላይ ማዕቀብ ሊጥሉ እንደሚችሉ አስጠንቅቀዋል። ፕሬዝዳንት ባይደን ባወጡት መግለጫ የሀገሪቱ ጦር የህዝቡን ፍላጎት ቀልብሶ ስልጣን መቆጣጠሩ አግባብ አይደለም ብለዋል። ባይደን በየትኛውም ስፍራ በዲሞክራሲ ላይ ጥቃት ሲደርስ አሜሪካ ወደ ጎን አትልም ብለዋል። በቀድሞዋ በርማ በዛሬዋ ማይናማር የነበረውን አምባገነናዊ ወታደራዊ መንግስት ተከትሎ በአሜሪካ ለረጅም ጊዜ ማዕቀብ ተጥሎ ቆይቶ ነበረ። አሜሪካ ከአስር ዓመታት በኋላ በበርማ ላይ ጥላ የነበረውን ማዕቀብ ያነሳችው ሀገሪቱ ወደ ዲሞክራሲያዊ ስርዓት መሸጋገሯን ተከትሎ መሆኑን ባይደን አስታውሰዋል ሲል ቢቢሲ ዘግቧል። ውድ ተመልካቾቻችን፣ ከዚህ ከአዲስ አበባ ኢሳት ዋናው ስቱዲዮ የሰዓቱ ዜና በዚሁ አበቃ። ከሌሎች የኢሳት ዝግጅቶቻችን ጋር አብራችሁ እንድትቆዩ ጋብዛችኋለሁ። ከዜናዎቹ ጋር መቤት አክሊሉ ነበርኩኝ። ጤና ይስጥልኝ። ሁሉንም ትምህርቶች
ኤ ካመጣ ሰው ጋር እየተነጋገራችሁ ያላችሁ? ኧረ እውነትም ቀላል ሰው አይደለም ይሰው። ሁሉንም ማለት አልተማርናቸው ማንፈተንም ያልነው ውስጥ ትምህርት እሱም ይሄ ነው። እኔ ግን አሁን የሚያሳስበኝ የተማሪዎቹ ጉዳይ ሳይሆን ያንተ ጉዳይ። እንደው ግን የምታልፍ ይመስልሃል? ገደፈው። እኔ በአቅ ከፈተኑኝ እኮ አልፋለሁ። በመቀኝነት እየጣሉኝ እኮ። ዋናው የገደፈው እሱ ተፈትኖ ካላለፈ እኛ መፈተን ዋጋ የለውም። አስጠኙ በስተንበት ትኩረቱ ከሚበታተን ለምን ገደፋውን ብቻ ለብቻ ያስጠነው? ገደፋ ጉዳ አደረከኝ። ባንተ ምክንያት ትምርት ቤቱ ሊዘጋ ነው። ሰውየው ያላስጠናኝና ተው። በሰውየው እንዳታሳብብ። ገደፋውን ከማስተማር ድንጋይ ላይ ውሃ ማፍሰስ ይሻላል ነው ያለኝ። ሌላ አማራጭ የለሽም። ማን ነው የሎት? እኔ ትምርት ቤቴን የደገፍኩ ስለመሰለኝ ነው። በዛ ላይ ደግሞ ገደፋው ከስሙ በስተቀር ምንም ትክክል የሆነ ነገር ፈተናው ላይ እንዳልሰራ የቀጠርሽው መመሪያ የነገረሽ መሰለኝ። ገደፋው ያንተን ምርቀት ለየት የሚያደርገው ሳይማር ያስተማረህን ህብረተሰብ መልሰ ሳትማር ለማስተማር መሞከረ ወይል። እንግዲህ ሳይለፋ ሳይጣር እንዲሁ ከሰማይ ዱብ የሚል መና የለም። በኔ ፈተና ምክንያት እናንተ በሙሉ ተጨንቃችሁ ሳይ ህሊናዬን ጠየቅኩት። ለምን አልኩኝ ነው ዋይ